ሸነፍቲ ይባላል ያው አዲስ አለም ከተማ ነዋሪ ነኝ ያው ስራ ንግድ ነው ምርን በወቅቱ መከፈሉ ያው በተዘዋዋሪ ለራስ ጥቅም ስለሆነ ለሀገርም ልማት ስለሆነ የሰሩበትን ግብር በወቅቱ መከፈል ተገቢና ወሳኝ ነገር ነው ያን በተረፈ ያው ስለ ግብር አከፋፈል አሁን ሰው ጥቅሜታው ነው እኮ እና ብዙም ሰው ለግብር ደስተኛ ሆኖ እንደሚከፍል ነው እኔ የማስተማው ቆድረስ ድሮ በርግጥ እንደተባለው ያው 17 ኪሎ ሜትር ደንበጫ ድረስ ይደን ነበር የሚከፍል አሁን ግን ቦታው ድረስ እየመጡ ግብሩን በመሰብሰባቸው ብዙ ከብዙዎች ድነናል እና ተብዙ እንግልትም ድነናል ይሄ በጣም የሚደገፍ ነገር ነውና መንግስት ጥሩ ነገር እንደሰራ ነው እንደኔ ወስደኝ ቁርጥ ግብር ስለሆነ ሰውም ስላወቀው ደስተኛ ሆኖ ነው እንደሚከፍል ነው ማውቀው አጋዴ ህብረተሰብ ለግብሩም ለመክፈሉ ደስተኛ ነው መንግስት መቆጣጠር ያለበት ህገወጡ ህጋዊ ነጋዴውን ያበባሰው ነው በዚያም ሲሰራ ይወላል ግን ግብር አይከፍልም ያገር ልማት አያለም እና ህገወጡ ላይ ቢቆጣጠሩ ጥሩ እንደ መንግስት እንዳላችሁነት የሚል ነገር ነው ያለ ያጥቀሉ ጥሩ ነው መንግስት በዚህ ቢቀጥል ጥሩ ነው የሚል ነገር ነው ያለ መንግስት ታደለ ባላላ ጥናናት ነው መጭርጨሩ ምሰረ ግንም ወቅት መከታ ያለው ጥቅሜታ ህጋዊ ሆኖ ለመንግስት ገቢ ወቅት በመከፈላችን ያ ደስተኛ ነን ያለ ምንም መሸማቀቅ ስራችን ትይረት ያለው ስራ እንሰራለን ለቀጣይም ጓደኞቻችንን ያበረታታን ፍቃደው ተንሰሩ ያደረግን ያለን ለጋራ ረርብ አድርጎ እነሷሽ ህጋዊ ሆኖ እንዲሰሩ ማድረግ ነው ይተበቅብን ከመንግስትም ተብረሰውም ማለት ነው መንግስታውን ፍቃድ ያለ የሌለውን አሁን አንደበን ዳይውቅም እኛ ተቆመ ካልሰጠም ማለት ነው ግን ይሄን ተቆማ እኛም ከጎን ሆነን ያገዝን ይያለ ፍቃድ ያለ ወጥሽ ወንድሞቻችን ፍቃድ ወጥ እንዲሰሩ ያደረግን ያለን አሁን ማማር ሰይድ ባላለኝ እኛም እንሰራው ንሱክና ከማማር ነው ነው ያው ግብር መክፈል ከፍተኛ አስተዋጽኦ ለሀገር ልማት ሆነ ለተለያዩ ነገሮች አምና ታክስ ምንም ነበር እስከ 25 እስከ 30 ሺህ ከፍተናል ዘንድሮ ያው ካምና እንደገና የደረጃ ጥናት ተደርጓል ዝቅ ባመደረጉ ያው እስከ 20 ሺህ ማለት ነው ህገወጥ የሚሰሩ ነጋዴዎች ምንላቸው ብዛት የሚመጡ በራሪ ነጋዴዎች ናቸው እነሱ መጥተው ለጊዜው ገበያውን ያውቁታል መልሰው ደግሞ በነጋታ የሉም አሁንም መጥተው ይመጣሉ ገበያውን አውቀው ትሄዳሉ እንደዚህ ለምሳሌ ዋጋ መቀነስ ምክንያቱም እነሱ ዛሬ መጥተው ነገ ሀይ ስለሆኑ 10 ማገኘው 5 ተሽጠው ትሄዳሉ ያው እነዚህ ከፍተኛ ጉዳት አላቸው ያው ብዛት የሚመጡብንም በራሪ ነጋዴዎች ናቸው ከመንግስት በህገወጥ ነጋዴዎች በኩል እንደዚህ ከአሁን በፊትም የተወሰነ መግለጫ ሰጥቶ ነበረ እናንተ ናቸው ማስቆም የምትችሉ ብለውን ነበር ግን አሁን ሰሞኑ ጥሩ ስራ እየሰሩ ነው ግን ከአሁን በፊት ብዙም ቁጥጥርም ከመንግስትም ስለማይደረግባቸው ከእኛም አንዱ ነው ካለመቆጣጠር አኳያ የተወሰነ ለኛም ጉዳት ነበር ነጋዴው ግብሩንም በሰዓቱ መክፈል አለበት ሁሉም አካላት ለግብር ምንነቱን ጠቀሜታውን አውቆ ለምሳሌ ከፍተኛ ተቋማት ወይም ደግሞ የመንግስት የልማት ተቋማት ምንለውን ህዶ በመጎብኘት እነዛ በየትም አይደለም በእኛ በሚወጣ ነገር ነው እኛ በምንከፍለው ነገር ነው የተገነቡ ግብር መክፈል እንዳለብን እኛ ከፍተኛ ግንዛቤ ማግኘት ይቻላል ፍቃዱ ሽንኩት ይባላለሁኝ የደንበጫ ዙሪያ ወረዳ ገቢዎች ኃላፊ ነኝ የደረጃ አመሯ ንግድን በተመለከተ የአቀርነው እቅድ 1211 ነው ባሉን የገጠር ከተሞች አጠቃላይ በንግድ እንቅስቃሴ የሚንቀሳቀስ ነጋዴ ብለን ያቀርነው እና ግብር ውሳኔ አጠቃላይ የግብር ውሳኔ ተወስኖለት ለማስከፈል እቅድ ያዝን 1211 ግብር ከፋዮች ናቸው። ከዚህ ውስጥ እስከዛሬ ባለን ሁኔታ 560 ወይም የቅዱን 46.2% ለማከናወን ተሞክሯል። የደረጃ አመሯ ግብር ከፋይ ፍሬ ግብር 1 ሚሊዮን 49903 ብር ነው ለመሰብሰቢያ ሰብ ታክስ 1 ሚሊዮን 799155 በአጠቃላይ በድምሩ 2 ሚሊዮን 849059 ነው። ከዚህ ውስጥ እስካሁን የደረስነው 983460.8 ነው። ይሄ ነው የደረጃ አመሯ። ሌላው ከተሽከርካሪ አኳያ አጠቃላይ ፍሬ ግብር 211055 የስራ ግብር የሚባል አለ ተሽከርካሪ ላይ 214726 ይሄ ነው ለማስከፈል የታቀደው። ከዚህ ውስጥ አጠቃላይ እስካሁን 93598.6 ብር ነው ማስከፈል የተቻለው። የድርጅትን ቤት በተመለከተ አጠቃላይ 257904 ብር ለማስከፈል ታቅዶ
እስካሁን 24727 ብር ነው የተሰበሰበው በማስከፈልም ደረጃ በብርም በግብር ከፋይም ያለው ሁኔታ ነው። ባለን ቀሪ ቀናት ግንዛ እየፈጠር ነው ነገር ነው። ግብር ከፋዮቻችን በዛልክ እየከፈሉ ነው ማለት አይቻልም። ከሰነበቱ ዛሬም ትናንትናም የተሻለ ፋይል እየመጣ ነው ብለን እናስባለን። ይህን አንድ ሁለት ቀን ጨምረን ለግብር ከፋዩ የመጨረሻ ሀሳባችን ያቀረብንለት ቀጣይ ባሉ ቀሪ ቀናት እዚህም እየመጣ የሚከፍልበት ሁኔታ ለመፍጠር ጥረት እናደርጋለን። በጊዜ በወቅቱ በሰዓቱ ግብር መክፈል እንዳለበት ሰፊ ስራ መስራት እንዳለብን ያው የወሰድነው ይስራ አለኛ። ምክንያቱም ምንድነው ባለሙያውም አመራሩም ሂዶ ቤት ውስጥ ሲለምነው ሌላ እየመሰለው ስለሆነ እኔ ህጉ መጠበቅ አለበት ይያስባል። ጥሩ ሁኔታዎች ነበሩ ግብር ከፋው ላይ በንቅናቄ ነበር ሰው ይከፍል ነበር በወረፋ ነበር መስኮተን እናስከፍል ነበር። ሁኔታ በማይታወቅ ሁኔታ አሁን ተሽርሽሯል። ማህበረሰባችን ሰው ለታክስ ያለው አመለካከት ቀን ሞነ መቻል አለበት። የሚሰበሰበው ገንዘብ ተመልሶ ለራሱ ልማት ለመሰረተ ልማት ሌሎችም አብራይ ልማቶች የሚከናወኑበት መሆኑ መገዘውና መርዳትና በዛ ልክ ደግሞ በጊዜው መክፈል እንዳለበት በንቅናቄ በፍቅር መክፈል መቻል አለበት። ይሄንን ሰፊ ግንዛቤ የባለድርሻ አካላትን ተቋሙ ትልቅ የቤት ስራ እየሰጠ እንደሆነ እናስባለን። ምክንያቱም አሁን በርካታ የሰው ኃይል ወጥቶ ነው ለማስከፈል ጥረት እየተደረገ ያለው ግን እጅግ በጣም ዝቅተኛም ሳይሆን ያሳፍራል። ምክንያቱም 7 ቀን 8 ቀን ተቆይተ ከ40% በላይ ማለፍ የማይቻልበት ሁኔታ እየተፈጠረ ስለሆነ ይህ የተቋሙ ባለሙያ ማመራሩ ምን ብለው ጊዜውን ሌላ ሞጭም አላስፈላጊ ወጪ እየተዳረገ ስለሆነ ባጭር ቀን ሰራዊት መፍጠር መቻል አለብን ብለን እናስባለን። ምክንያቱም የታክስ ሰራዊት መፍጠር መቻል አለበት።